የፈለገ ቢሆን እንደዛ ላናገርሽ አይገባም። በቃ አንዴ ሆኗል እኮ ቆም ብዬ ሳስበው ያደረኩት ነገር ስህተት መሆኑ ስለገባኝ ነው። አቦ በቃ ጣጣ የለውም አልኩሽ አይደል እንዴ? ከዚህ በኋላ ሲጀምር የሚያስፈራራሽም የሚቆጣሽም ሳይኖር ምን ማለት ነው? ማለትማ ከዚህ ትምህርት ቤት ልለቅ። ምን? አዎ ወደ ሌላ ትምህርት ቤት ለመዛወር መሸኛ አልጠይቅ። ኖ ፊዮሪ፣ እንደዚህማ በፍጹም አይሆንም። ለምን? እኔ እኮ ከሰው ጋር መስማማት አይደለም ከራሴ ጋር መስማማት ያቃተኝ ሰው ነኝ። ደግሞ የትምህርት ቤት ለኔ አይሆንም። እንደውም እውነቱን ንገሪኝ ካልሽ ለአንቺ ትክክለኛው ትምህርት ቤት ይሄ ነው። እስኪ ይሄ ትምህርት ቤት ለእኔ ትክክለኛ ቦታ ስለመሆኑ የሚያሳይ አንድ ምክንያት ንገሪኝ። ቢያንስ አንድ ምርጥ የልብ ጓደኛ አለች፣ እሷን ጥለሽ መሄዳች። እኮ ማን የምትባል ጓደኛ? ሔዋን የምትባል ስታይሽ እንደ መብረቅ የምትፈራሽ ግን ደግሞ የምትወድሽ ምርጥ ጓደኛ አለች። ስለዚህ እሷን ጥለሽ መሄድ የለብሽ። እሷ የኔ አይደለች፣ የሀና ጓደኛ አለች። ምንም ነገር አልቀረልኝ። የሚፈልገኝ ጓደኛ የሚፈልገኝ ሰውም የለ። ይህኔ ፊዮሪ በቃ ትምህርት ቤት ለቃለ ያልሱ ከተማሪዎች ጋር መግባባት ስላቃተች ነው ወይስ ሌላ ምክንያት ይኖራል? ሌላ ምክንያት ምንኖራል? ከሁኔታሽ እንደምረዳው ግን የደበቅሽ ነገር እንዳለ ነው። እመኝ፣ የምትነግሪኝ ነገር ካለ ከኔ እና አንቺ ውጪ እንደማይወጣ ማወቅ አለብሽ። አፍቅሬያለሁ። ለመሆኑ ማንን ነው ያፈቀርሽ? ችግሩ ያፈቀርኩት ሊያፈቅረኝ የማይችል ልጅ ነው። እስቲ ነገሩን ዘርዘር አድርገሽ ንገሪ። በቃ ምን የሚዘረዘር ነገር አለ? እኔ እንደውም እንደምታይኝ ጸበደላላ ነኝ። እናም በቃ በድንገት የክላሴ ልጅ አፈቀርኩት። የሚያሳዝነው ነገር ግን እሱ ሌላ የሚያፈቅራት ልጅ አለች። ነገሩ ይሄ ነው። በቃ ትምህርት ቤት እለቃለሁ የምትይው የሰው ሰው ስላፈቀርሽ ብቻ ነው? ታዲያ ከዚህ በላይ ሌላ ምክንያት ያስፈልገኛል? ይኸውልሽ ፊዮሪ፣ አንድ ማወቅ ያለብሽ ነገር በዚህ እድሜሽ የሚሰማሽ አፍላ ፍቅር ልክ እንደ ማለዳ ጤዛ ብን ብሎ የመጥፋት እድሉ ከፍተኛ መሆኑ። ግን እኮ በዚህ እድሜያቸው ተፋቅረው በፍቅራቸውም ደግሞ ዘልቀው ተጋብተው ወልደው አብረው የሚኖሩ ብዙ ሰዎች አውቃለሁ። እኔም እኮ እያልኩሽ ያለሁት እሱ ነው። አብዛኞቹ አፍላ ፍቅሮች እስከ ትዳር እንደማይደርሱ ጥናቶች ያሳያሉ። በዛ ላይ አንቺ ደግሞ ያፈቀርሽው ሰው ለአንቺ ፍቅር የሌለው መሆኑ ነገሩን ከባድ ያደርገዋል። እኔም እኮ ለዛ ነው ከዚህ መሸሽ የፈለግኩት። እውነት ለመናገር ለችግርሽ መፍትሄ የሚፈልግሽን አደንቃለሁ። ግን ማወቅ ያለብሽ መሸሽ መቼም መፍትሄ ሆኖ አያውቅም። እናማ ሌላ ቦታ መሄድ ሳይጠበቅብሽ እዚሁ እየተማርሽ ከዚህ ስሜትሽ እንድትወጪ አብረን መስራት ይኖርብናል። ግን እንደሱ መሆን የሚችል ይመስላል? በትክክል መሆን ይችላል። ስለዚህ በሀሳብ ተስማምተሻል ማለት ነው? ሄሎ ፊዮሪ ነሽ አይደል? አዎ ነኝ። አንቺ ማን ልበል? ሔዋን ነኝ። ሔዋን ምን ፈልገሽ ደወልሽ? ስልኬን ደግሞ ከየት አግኝተሽ ነው? ርዕሰ መምህራችን ጋር ገብቼ እንድታስደውልኝ ጠይቂያት ነው። እና ምን ፈልገሽ ደወልሽ? ይኸውልሽ ፊዮሪ፣ ችግር ተፈጥሯል። ብሩኬ ባልታወቁ ሰዎች ታግቷል። ምን? ማን አባቱ ነው እኔን ዙፋኔን ያገተው? ለጊዜው ማን እንዳገተው አላየንም። ሲታገት ያየ ልጅ ነው ለእኛም የነገረን። እሺ አሁኑኑ መጣው። የት ነው ያላችሁት? አሁን ትምህርት ቤት ነን፣ ግን የሰማነውን ለብሩኬ አባት ልንናገር ልንወጣ ነው። ለብሩኬ አባትማ እንዳትነግሩት። እሱ ሲጀምር እሱ እንዲሞትለት ነው የሚፈልገው፣ አይወደውም። ብታይ ቅድም እዚህ ትምህርት ቤት መጥተው ነበርና በጣም ተጎድተዋል። እውነት ቅስማቸው ስብር ብሏል። እዛው ጠብቁኝ በቃሽ። እሺ እኛ ግን አስፈቅደን ልንወጣ ነው። በቃሽ፣ እንዳትቆይ። አቦ መጣሁ አልኩሽ አይደል? እንደ ቅርብ ቦታ ነኝ። ዩኒፎርሜን ቀይሬ መጣሁ። በቃ
በሱ ማለት የምትጮህ ጀምር ዳሞ ምን አረቅ ለቲቸር ምን ብለን ይተውቃት አርፍጄ ነበር በዛ ላይ ደግሞ ዩኒፎርም ሰው ያለበት ከሚጋተቴን ብዬ ጀብሎ ርካለው አልኩት አረ በስ ቅርቆሰን አይነፋምሽ አንቺ ስራ ሰርተሽም አታቂ ሰው በሰውር ከገብተሽ ስትፎገትሪ ትንሽ አይደብርሽም ቆይ ቲቸሩን ቶክ እንዳረኩት አንቺ በእንባነሽ አረ መናት ዛሬ አለልም ዲያርፍጄ ይመጣ ከዛ ይፈጠናል ቸሩ አጋማ አትለኝ ከዛኔ ማን እንድትፋታኝ ብዬ በቃ ጀብሎ ለሊለሊ ተወርካለው በቃ ለሊት ድቃስ ብዬ ነው ያረፈድኩት ምናምን ስላት አንተና ቡሻ በጋራ ነው እንደምትሰሩት በማህበር ተደራጅታችሁ ነው ምናምን ብላ በኋላ አለችኝ ያሊለ ነው ሸደበረኝ ሃይ ጋይስ እንዴት ናችሁ ይገር ከኔ ቡኬ ይገታ ላይ አንዳንድ የጠረጠርኳቸው ነገሮች ስላሉ ሙሉ መረጃውን እንድትቀጨኝ ነበር አረ ቺኳ ላሽበይ እኔ ምንም ማርፈው ነገር የለም ላሽበይ ምንድነው ደሞስ ያራዳ ልጅ አመልሽላታ እንዴ አንተ እስኪ ኮንጃል ጋር አረ ከባድ ፋራ እንዴ አውጅ በእናሽ ቁስቁሽ ቁስቁሽ በቃ ይጃፍ ኪዋለሽ አይደል እንዴ አረ ጋይስ ምድሮ ግራም ታጋቡኝ ምን ሁላፍካው አረ በእናሽ ቢሁንሽ በቃሪያ ጥፊ ሳልሳ ሳላስ ደንስሽ ይከዚ አንቺ መደየስ አምሮሻል እንዴ መደየስ ሳላውቀው እንዴት ነው የሚያምረኝ አብሻ ነስኪ ጥያቄን ኮጨረስኩ ወዴት ነው የምትሄዱት አንተ በቃ ሆድ መላጣ ነው የተነገረን ሁሉ ይነገራል እንዴ ምን እሺ ነው ግን አቡሽ እ በሚስጥር የተኩሽን ሄደሽ ተነግራታለሽ ይቅርታ ሚኪሻ ያቺ ጸይማቸ ከስኩ ስለምደላኝ እኮ በፊፈር ላጥም ታስብይ እኮ እኔ መነካካት አልፈልግም ለማዘሯ ጀብሉን ይወረኩ መኖር ነው ፈልገው በቃ አሁን እንሄድና ምንም ነገር እንደማታቀና እንዳላየክ ተነግራቸዋል በቃ እሺ ፒስ ይሚ ላስታውስከው ነገር አለ እንዴ? ቺኳ በቃ ፍቺ ምንም አላየም ዝም ብሎ ሲፎግርሽ ነው እነቱን ነው የነገርኳችሁ እንዳሉ ውሸት ነበር በእናትህ አትቀልድ እነቱን ንገረኝ በቃ እነቱ ይሄ ነው ቺኳ በቃ አይደብርሽኝ አለ አይደል እሱ አይደል የሚሾፈው ፍሬንድሽን ጋማ ብሎ ሲቆሱት ያየሁት እኔ ነኝ እ ግን ያራድ ይልጭ ጭራሽ ፋይል እንዳገልጭ ይገባኛል ቴቴ በደንብ ረዳሻለሁ ግን እኮ ፖሊሶቹ እኛ እናገኘዋለን ብለውናል ደሞ መኝ ባጭር ጊዜ ውስጥ የሆነ ፍንጭ እናገኛለን እነሱ ከማግኘታቸው በፊት ልጄ የሆነ ነገር ቢሆንብኝስ ቢቀደምብኝስ ቴቴ ምንም አይሆንም እግዚአብሔር ነው የሚጠብቀው ምንም አይሆንም ብቻ አንቺ ራስሽን አረጋጊ አትጨናነቂ እንደ ቸርነቱ እሺ እሺ በቃሽው ነው እሺ ባላል መርማሪ ጋዜጠኛ ነኝ ባልሳሳት ፊዮሪ ማለት አንቺሻል ምንድነው ተቀባጥረው አይዮሽ በነገራችን ላይ በብሩኬ መጥፋት ከሆነ እንግዲህ ጠርጣሮች መካከል አንዱ አንቺ ነሽ እኮ ነው መስፋኒ ተጠጥሩ ማለት ደሞ ዙፋኒ በብሩኬ ነው ተጠጣኩት አንቺ እኔ ነው ደስ ይምጪ ሄዋን ዙፋኒ ተጠጥሩ ሄዋን ፕሊዝ ፕሊዝ ኮል 911 አረ ፊዮሪ ምንድነው ማለት እንኳን ደህና መጣሽ ሰሚያለሽ አይደለም ዙፋኒ ነኝ ላግተው ዝምብ እንኳን ያላግባብ ስታርፍበት ማልወድ ሰው ነኝ ምክንያቱም በጣም ስለመወደውና ራሴን አሳልፌ ስለምሰጠው እሺ ሁለተኛ አጠገቤ እንዳደርሽ እሺ አስኮነን ልጅ ትፈያው ወደዛ
ማለትም እዚህ ሀገር ገልጠና ወብ ተከበር ገለይ ነበርኩ ኦ ማይ ጋድ ምን ታፈጫለሽ ነገርኝ እንጂ ምን ልንገርሽ ስለጥፋኔ ነው መጀመሪያ ላይ ለኔ ነገር የለ ሳይሆን ሚኪ የሚባል ልጅ ነው ሁሉንም ነገር ያየው ዘጅኝት ግን ከማንም ጋር መነካካት አልፈልግም ሲለኝ ነበር ለያሳይኝ እንዴ እሺ ግን በመጣላት ሙድ እንዳታወሩ የባስ እንዳይገገምብን እሱ ለኔ አትነግሪኝም በፒሳዋራሉ ነኝ እንዴ እና አብረን እንዳ አባት እርግጠኛ ነበር ከሚያየው አባት ሚኪ ብትይኝ ይመስለኝ እሺ ግን እርግጠኛ ነህ አዎ ሾፊያቸዋለሁ አልኩሻ እንዴ ቆይ እና ማን ናቸው ምን እሺ ነው በዛፓ ሙድ መጠየቅ ይና ጠይቃቸው አታሪ ማን እንደም እንጠይቀው አጋቾቹ ነው በላውን አሰግጥ የሆነውን ነገር ንገረና አረ ጓ ማለት አጫዋች ነው እንዴ አረ እንደሱ አይደለም ኪ ብሩኬ በመጥፋቱ ሙሉ ቤተሰቡ በጣም ተጨንቋል በተለይ እናቱ ደግሞ በጣም ታማለች ስለዚህ ባክ ያየውን ነገር ሄደን ለእናቱ እንንገራቸው ምን እሺ ነው የምትጋደዱ ራሳችሁ ሄዳችሁ አንነግሯችሁ እንዴ ችግሩ ምን መሰለ እኛ ሄደን ብንነግራቸው አውቀልና ጽናናቸው ነው የሚመስላቸው ስለዚህ ቤት እንሂድና ሁሉንም ነገር አንተ ነገራቸው በእናት እናት ይለህ በማዘሯስም ስለጠየቅሽኝ ነውሽ ፒስ በቃ አንቁስ ግን ያራዳል ልጅ የኩቲት ከፍላላችሁ እሺ ችግር የለውም ስንት እንክፈል አለ አይደል እንደ ነብይቷ ከንፈሪን ነደፍ ነገር ታርግልኛል ያራዳል ልጅ ይመች በቃ የሚያራዳል ልጅ ግን ምርጥ ማዘሮች በልጆቻቸው ምክንያት ቤት ውስጥ ከቻሳ ካልን ጀለሶቻቸው ኢላድም ውስጥ ነው የሚገቡት በቃ አለ አይደል በቃ የሌለ ነው የሚቀውጡት እኮ ምን አይነት ታሪክ ውስጥ ይገባሉ አለ አይደል በቃ ልጆቻቸው የደየሙ ነው የሚመስላቸው አለ አይደል ወደ ሰማይ ቤት የቆሱት ምናምን ነው የሚመስላቸው ስለዚህ ህፃኑን የልጆች ጋጋታ አይነፋም በቃ እኛ ጀማ ከምንሰበስብ አለ አይደል እኔ እና ቺኳን ቆሷል ፒስ በቃ ያራዳል ጅመቻችሁ ይሻላል በቃ አንቺ ደግሞ አታዝጊኝ ሂዱ አልኩሽ አይደል አይቺኩ ምን እሺ ምን ነው መንገዱ ራቀብ እንዴ አረ አይደለም ከቅድም ጀምሮ ተኳሉ አንቺ ግን ወፍ ይቅርታ የብሩኬ ነገር ትንሽ ስላሳሰበኝ እኮ አረ አይበለም አንድ አንዴ እንኳን ስለኔ ልታስብ ይገባል አንተ ደግሞ ምን ሆንክና ነው ስላንተ ማሰብ አለ አይደለ የሆነ እንደኔ ቢቷ ከንፈሪ ንድፍ የምታረጊው ነገር ነው አቡ በጻነቅ ፈገግታሽ እንዴት ነው የሚደል አረባ ነው ፈጣሪ እንደው አደረህን ከጉዳው ጠይ ብቻ አምላኪ ገንፎዬ ኢትራንትና ገንፎዬ እንደው ዛሬ አሁን አደኩ ብለሽ አንቺም እሱም እንደዚህ ምን አይነት ስተስ ብትገቡ ነው እንዴ ምን አሳስተዋችሁ ነው እኮ ገና ትብርታችሁ ሳጨርሱ አንዱ ሳይጨበጥ እንደው ዘሎ የማይሆን ነገር ላይ ፍጥ ማለት አይ ልጅ አይ ልጅ አልፈርድባችሁ ግን እኔ አልወለድሽ እንጂ ብያመጨ እንደወለድኩሽ ያለ ነው የሚሰማኝ እንደው ምን ነክቶብኝ ነው ወጣችሁ እንደ አይተገስት ይወደቃችሁብኝ እኔስ ግራ ገብቶኛል ኧረ ግራ ገብቶኝ ደምኝ ነው ሻይ ይቆላል እሱስ ቢሆን እንዴት እንደዚህ አይነት ነገር ያስባል ቢያንስ ካንቺ ትንሽ አገናዘባለሁ እሱ እስኪ ለማንኛውም የሁለቱም ስተት ነው ብቻ ልጅ ይገኝልኝ እንጂ ሁለቱም ብቻ ግን መቅራቸዋል ብቻ እሱ በጤና ይገኝልኝ ግን ነው እግዚአብሔር ያቀፍ እንደ ጨርነት ፈጣሪ እሱ ያቀፍ እሱ ያቀለው ሄዋ ምንድን ነው ማለቴ ምን ተገኘ ምንድነው?
ልጄ ምን ሆነ? የልጄ ሞት ልታረዱኝ መጣችሁ? ውሻች እኮ ማዘሮች እንዴት እንደሚቀውጡት። አሚን ይላል ነገር ወይ? አንድ ነገር ወይ? እቴቴ ቆይ ተረጋጊ። ምን አልባት እኮ ጥሩ ዜና ሊላኩኝ ይሆናል ይመጡ። እሺ እሺ ወይ ግቡ ቁጭ በሉ። ትንሽ አንቺ ግቡ ና ግቡ አይኔ ምድ እቴቴ ተረጋጊ። ያለ ምንም ምክንያት እኮ እዚህ ድረስ አይመጡም። ላክ ጨነቀኝ እኮ የውሻ ነገር እኮ ጨነቀኝ። ሄሚ ቆይ ምንድን ነው ነገሩ? ደግሞ ቆይ እሱ ማን ነው? ሚኪ ነኝ ማዘሩ። አረ በቃ በህፃነ ቂርቆስ አይጨነቁ አለ አይደል? ብሩኬን ጋማ ብሎ ሲቆሱ ስለሾፍኩ ልትኩት ብዬ ነው የመጣሁት። የኔ ልጅ ከጋማ ፈረስ ጋር ምን ያገናኘዋል? አረ ማዘሩ እንደዛ ለማለት ፈልጌ አይደለም። ቆይ እቴቴ አንዴ ይኸውልህ የእኔ ወንድም፣ ቆይ ማን ነው ብሩክን ጋማ ብሎ ሲወስድ ያየኸው? ለምን ለምን ሁላችንንም በሚያግባባን ቋንቋ እናወራም? ምን መሰለች እኮ ከክላስ ስወጣ ብሩኬን የሆኑ ሰዎች ጠብ ጠብ አድርገው ይዞት ሲቆሱ ስለሾፍኩኝ ነው ልትኩሽ ብዬ መጣሁት። ምን እያልከኝ ነው? አላመንሽኝማ። በቃ ይህን ያየሁት ህፃነ ቂርቆስን ነው የምልሽ፣ ሌላ ነገር ግን አላየሁ። ቆይ ቆይ ምን ማለት ነው? ማለትም ማን የወሰደው? ምን ወላጅናት ወሰዱት? ኮ ለምን እነማን ናቸው ወሰዱት? አረ ማዘሯ እኔ አላርፋቸውም፣ ግን አለ አይደል በቃ የሆነ ቢበዛ እገታ ምናምን ነገር ቢሆን በታ እንደዛ ሳይሆን በቃ ለመላ ብሎ አፍኖት ምናምን ነው ልጅ እዴት የዙፋኔን አጋሽ ግን ያገኘሁት ነው ተበጣጥሷል። አንቺ ብቻ አይደለሽም እኔም መበጣጥሷል። ምን አዲስ ነገር አለ? በእናታችሁ ለብሩኬ እናት እኮ ስንነግራቸው ደንግጠው ወደቁብን። ሻም ደንሻለን በእናታችሁ። ለማንኛውም ሀናን ግን ጠርቼላችኋለሁ። አሁን ትመጣለች፣ አሁን ትመጣለች። ጠብቋት። እኔ እስከዛ ሚኪን ሸኝቼ ልምጣ። ቆይ ምንድን ነው እንደዛ ቻክሎች የጠራችሁ? የጊሊያርን አድራሻ እንድጠቁም ይፈልገን። ብቻ አሁንም ያገተው እሱ ነው ብላችሁ እንዳይ ማንም ይሁን ማን እሱ ልናናግረው እንፈልጋለን። እኔም እኮ ሞክሬያለሁ፣ ስልኩም ላይ ሞክሬለታለሁ። እኔም ላገኘው እኮ ፈልጋለሁ፣ ግን አልቻልኩም፣ ላገኘው አልቻልኩም። እና ሰፈሩ ሰጂና፣ መቼም ሰፈሩን አላውቀውም ብለሽ እንደማትኝ ተስፋ አደርጋለሁ። እሱንም አውቃለሁ፣ ግን ምን ባናገኘውስ? ያ ዘመዱን ያልሽውልሽ ስለሆነ ነገር ፈልገን እንጠይቀዋለን። ይሻላል መሻል አለመሻሉን አንቺ ነግረሽን አይደለም እሺ የምንወስነው? አሁን ትመሪናለሽ አትመሪንም? ቤት ጋ ነው እሺ፣ ወደ ጉዳያችን እንግባ። ለምን ነበር አፈላልጋችሁ ያገኛችሁ? ዙፋን የት ነው ያለው? 4 ኪሎ ቦታውን የያዙት ከለቀቁልሽ ታገኛለሽ። ናቅ ናቅ። አንተ እኔ ላይ ነው ሙድ የምትይዘው? ስማ፣ አላወከኝ መሰለኝ። ፊዮሪ እኮ ነኝ። እሺ ቆይ፣ ያምሻል እንዴ? ፊዮሪ ሙኝ ማንም ስለምን እንደምታወሪ አልገባኝም። ይኸውልህ ለማ፣ እኔ ሀና እባላለሁ። አሁን ደግሞ የመጣ ነው ጊልያድን ፈልገ ነው። ናቅ ናቅ። እንደ ሮሚዮ የወንድሜ ልብ በፍቅር ቅልጥ ያደረግሽ ጁሌት ማለት አንቺ ነሽ። ውበቷ ምታታዊ ነው ያለው እውነቱን ነው። እሱ ይቆየንና፣ ለመሆኑ ጊልያድ የት ነው ያለው? እሱንማ እናን ጠይቋት። ይኸው እሷን ሊያገኛት ከሄደ ጀምሮ አልተመለሰም፣ ስልኩም አይሰራም። አንተ ግን ሙድ ስትይዝ ትንሽ አይደብርም? አረ እኔ እንደዚህ አይነት ነገር አይመቸኝም። ይልቃና ወንድሜ የት ነው ያለው ንገሪኝ። እኛ የመጣነው የወንድም መጥፋት አሳስቦን ይመስላል። እሱን ፈልገው መሰለኝ የመጣው። እና ምንድን ነው? ከትናንት ጀምሮ ብሩክ የሚባል ጓደኛችን ታግቷል። ገባኝ። ብሩክ ማለት ሁለተኛው ያና ፍቅረኛ ነው እና እሱ ሲታገት የመጀመሪያ አይምሯችሁ ላይ የመጣው ተጠርጣሪ የኔ ወንድም ጊልያድ ነው? አዎ። እና ጊልያድ እንዳንጠረጥረው የሚያደርግ ምን ልታሳየኝ ትችላለህ? እውነት ለመናገር እኔም በእናንተ ቦታ ብሆን ላስብ የሚችለው ይህንን ነው። ግን ደግሞ የኔ ወንድም ይህን አያደርግም። አፍቃሪ እኮ ነው።
ቆይ እንዴት ሊያደርግ ይችላል? እና የሆነ እንደሆነስ ቆይ አንቺ ምታፈቅሪ ሰው ሌላ ፍቅረኛ ቢኖር ታግቻለሽ ማለት ነው? ጊላድ ደግሞ ሰውን ሲያፈቅር እንጂ ሲጎዳ አይቻለቅ። እና ለዛ ነው ያን የተደባደቡት። ይቅርታ አርጉልኝና እሱም ቢሆን የብሩክ ጥፋት ነው። ምን አባሪ አልከው? አንተ ነህ ዙፋኔ ነው ከፍስክ ምታረጋ? ነክ ነክ ይገም ሌላ ደርብ ያለ ለከ ስማ አለከ ምሽ ደሞ ግን እናንተ ስታይቱ ልጅ የደበቀ ነገር ያለ ይመስላችኋል? እኔ ግን በፍጹም ምንም የደበቀ አይመስለኝም። ቆይ አንቺ በምን እርግጠኛ ልትሆኚ ቻልሽ? አይ በቃ ሳይ ምንም ያወራሽ ስላልመሰለኝ። እሱማ አንቺንም ሲያዩሽ ሁለት የምታጫውቻት መስይም። እሺ ምን ለማለት ፈልገሽ ነው? ሰው በሽፋኑ አይለካም እያልኩሽ ነው። ቆይ አንቺ ልጅ ግን ለምን አትተይኝም? ቆይ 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 ግን እንደዚህ ጥምድ አድርገሽ ያሽኝ ዙፋኔን ስላፈቀርኩት ነው ወይስ እኔ በመምጣቴ ያን ሁላ ሚስጥር ስለወጣብሽ ነው? የምን ሚስጥር? ቢጋባሽ ብሩኬ ምንም የማያውቀው ነገር የለም። እሺ ለዚህ ነው ያሳገትሽ? ቆይ አሁንም ቆይ በብሩኬ መታገት እኔን ጥፋተኛ እያደረግሽ ነው? እና ሌላ ማን ላስብ ይችላል? በቃችሁ እናንተ ብሩኬ ጠፍቶ መፍትሄ እንደማምጣት ትጨቃጨቃላችሁ። ነው አሁን ድኔ ልሄድ ነው። ማዘሮ ወይ እንዴ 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 አንበሳ ዛሬ ትቆርቆር አልከብ ማዘሮ ትደብረልሽ እንዴ አንቺ እንዴ ድሮኑ ብላክ አረሎ እንዴ ለዛርል እንዴ ባርች ብለውን እያልሽ ምጠል አይ እኔ የልጄን መልክ መቻጣሁት አረ ውረካ ላይ ስለሆንኩ ነው ፍቴ ጭር ያለብሽ ማዘሮ ጎሽ እኔ ልጅ ስራ ላይ ከሆነ ይሁን በጠቁርም አትጎዳብኝ ታዲያ እኔ አንቺ ልጅ ምን ሊያጠቁኝ ይችላል ሰየ እኔ ልጅ እንደው አደራ በህይወትህ ሊብነት ውስጥ እንዳትገባብኝ ትምህርትህንም እንዳታቋርጥ ጭራሽ ነው እኔ እንደዚህ አይነት ነገር ማላረግ ዛሬ ደግሞ ምን ሸይ ነው ምን ተገኝቶ ነው እንደዚህ አይነት ነገር ያነሳሽ አይ ቀድም እዚህ ተኝቼ ፖሊሶች መጣው ጃምቦን ይዘውት መሄዳቸውን አጀቡሽ ስትነግረኝ እንደው እኔ ስሞት ይሄ ልጅ እንደዚህ አይነት ነገር ውስጥ ይገባብኝ ይሆን ብዬ ሳስብ ነበር ልጅ ማን ልጅ ነው ማዘሩ ስለ እንደዚህ አይነት ነገር አታውሪ ምናምን ሞት ምናምን ተባብለን ይል እንዴ ነው ደሞ ምን ልጅ ነው እኔ አንቺ ልጅ ማለት ነው ጭራሽ ነው ምልሽ ጭራሽ ጭራሽ የፈለገ ቡላላሽ ጠርብ ይመጣብኝ ማለት ነው ጭራሽ ነው እንደዚህ አይነት ነገር ውስጥ ማልገቡ ቅርቆስን ነው ምልሽ ጭራሽ ነው እንደዚህ አይነት ነገርም አላረኩ ሰየኝ አንበሳ እድግ በልልኝ አሁን እሱን ተውና እና ጀቡሽ ምግብ አብልተውሻል አዎ በልቻለሁ ቅርቆስ ህፃኑ ባይሆን ባርች ላንተም እዛ ሳን ውስጥ አስቀምጣልሃለች ሂድና ብላልኝ ሂድ ሂደኝ አባት ቆይ ከሱ በፊት መድኃኒት ይዤልሽ መጥቻለሁ እሱን ልስጥሽ መጀመሪያ ብላስቲ ደርሳለሁ እኔ እኔ ምን ነው አዘሩ ሳሞኑን እኮ ቪዲዮ ቤት ፓሪስን አይቻ ላዝናናሽ እያሰብኩ ነው እዛው ስጪ የት ፓሪስ ወስደ አህ ይልክ እዚህ ፈረንሳይ ኤምባሲ ወሰድክ ዴቫ አማን ነው እሺ
ምን አዲስ? በምን ዙሪያ? በብሩኬ ዙሪያ ነው። ታግቷል ነው የሚሉት። ምን? ቆይ እንዴት? እንዴትና ማን በምን ሁኔታ እንዳደረገው እስካሁን የታወቀ ነገር የለም። እና እናንተ እንዴት አወቃችሁ? የሆነ ሚኪ የሚባል ልጅ ነው ታግቷል ብሎ የነገረው። ሚኪ? ሚኪ የቱ ሚኪ? 12ኛ ክፍል ነው። እርግጠኛ ነህ? ምንድነው እንደዚህ አጥብቀህ ጠየቀህ? አይ አላ እርግጠኛ ነኝ ማን እጠቅላለሁ ወቀት ምናምን ብዬ እንደምን ነው ፍዩሪ እየጠበቁ በቃ ለፍ እሺ ሚኪ 12ኛ ክፍል ምን ይለኛል? ስለ ብሩኬ መጥፋት እየጠየቀኝ። አሁን ስለ ብሩኬ ያዘነ አይመስልም? እንዴት? ነገረ ስራው በሙሉ ያስጠላኛል። ይሁን አሽቃባጭ ነገር ነው። ያደረገሽ ነገር አለ እንዴ? አረ ምንም የለም። ግን ዝም ብዬ ሳይው ደመ ነፍሴ ራሱ ያወጡ። ወዴት ይሄዳችሁ? ምን መሄጃለን? ማታ ራሱ ስለ ብሩኬ ያሰብኩ ምንም እንቅልፍ አልተኛም። እኔ ራሱ ስገላበጥ ነው ያደርኩት። አንድ እንቅልፍ ባይኔ ያልሱ። እንቅልፍ ቢወስደን ነበር የሚገርም። ቆይ ግን በቃ ዝም ዝም ነው የምንለው? ሃናስ ግን የታለች? ሃና የስኮላርሺፕ ውድድሩን ልትፈተን ገብታለች። ምን ምን ማለት ነው? አረ በጣም ትገርማለች። ቆይ እንዴት አስቻላት? ሰው የሚወደው ሰው ታግቶ አይደለም ፈተና መፈተን እንዴት እንቅልፍ ራስ ይወስዳል? አይገርምሽም? ግን ምን አይነት ነው የጭካኔ ልብ ነው ያደላት? ይሄን እኮ ቢፈተን በልጦኝ አልፋል ብላ ይሄን አጋጣሚ መጣቀማ። አሁንስ ጭራሽ ማላቃ ሰው ይሆነች። ባክሽ ድሮ መታቀፍ መስሎሽ ነው እንጂ ጭራሽ እናንተ ፖሊስ ምን ወደኛ ጋር ነው? ሰላም እንዴት ናችሁ? የርዕሰ መምህሩን ቢሮ ልታሳዩን ትችላላችሁ? ስለ ብሩኬ ጉዳይ ለማጣራት ነው። እኛ ጓደኞች ናችሁ? አዎ። መልካም። እንደዛ ከሆነ የርዕሰ መምህሩ ቢሮ ያሳዩኝና ያው በዚህ ጋር እሺ። ጥሩ። እንደዛ ከሆነ አብራችሁኝና እናንተንም ከነሱን ካናገርኩ በኋላ አናግራችኋለሁ። ኮንስታብል ዳንቴ ይባላል። እባክህ አረፍ በል። ርዕሰ መምህሩን ፈልጌ ነበር የመጣሁት። ርዕሰ መምህሩ ለአንድ ጉዳይ ወጣ ብለዋል። እኔ ግን ምክትል ርዕሰ መምህር ትዕግስት እባላለሁ። የመጣህበትን ጉዳይ ለእኔ ልትነግረኝ ትችላለህ? መልካም። እሺ፣ እንደዛ ከሆነ ስለ ተማሪ ብሩክ ጋሻው እገታ በተመለከተ ምርመራ ለማድረግ ነበር የመጣሁት። ስለ ተማሪ ብሩክ ጉዳይ እኛም ሰምተናል። በእውነቱ ከሆነ በጣም ማዝነናል። ስለዚህ ልንረዳችሁ በጣም ዝግጁ ነን። እሺ፣ ጥሩ። እንግዲህ እንደዚህ አይነት ጉዳይ ሲገጥመን ምርመራችንን የምንጀምረው አቅራቢያ ካሉ ሰዎች። ስለዚህ አንዳንድ ነገሮችን እንድትነግሩን እንፈልጋለን። መልካም። ታዲያ እኛ ምን እንድንረዳችሁ ነው የምትፈልጉት? መምህር፣ እርሱም እንደሚያውቁት ከሆነ መረጃ አይናቅም አይደነቅም።
ስለዚህ ጥቃቅን ነገርን ብትሆን ስለ ተማሪ ብሩጋሻው ያለውን መረጃ እንዲነግሩኝ ይፈልጋሉ። ጥሩ። እንግዲህ ተማሪ ብሩጋሻው ማለት በትምህርት ቤታችን አንድ ላይ ተባለና የተመረጠ በጣም ጎበዝ ተማሪያችን እንዲሁም ደግሞ ትምህርት ቤታችንን የሚያስጠራ ተማሪ ነው። እሱ እንደዚህ ሆኖ ስላየን በእውነት ከሆነ በጣም አዝነናል። ቆይ ውስጥ ምን ይያረጉ? ቆይ እዚህ መጥቶ ማጋተቱ ምን አስፈልግ? እንግዲህ የራሳቸው አሰራር ይኖራቸዋል። እኔ ምልሽ ያው እስኪን ገሪን በእናትሽ የዙፋኔ እና ዙፋኔ መታገቱን ሲሰሙ ምን አሉ? እንዴት እንደሚያሳዝኑ ጉዳይ ሆነ ዝልፍልፍ ብለው ነው የወደቁት። እሱም አይጠበቃል። የብሩኬ ነገር ፍጹም አይሆንላችሁ። ግን ቆይ አሁን ፖሊስ ውስጥ ጠይቀን ምንድነው የምንመለሰው? የምናቀውና ምንናገር? የምናቀው ስትይ በቃ ዙፋኔ ታገተው በሃና ምክንያት መሆኑን እንደምንጠረጥር እንናገራለን። አረ ፊዮሪ ፖሊሶች እኮ እስኪ ጣራ ምናን ብለው የሚያስሩት ነገር አላችሁ። ሃና ብለን በኋላ ቢያስሯትስ? እንግዲህ ስራ ያውጣት። ሻሎ ለሰጠሽ መረጃ በጣም አመሰግን። ሌላው አንድ ነገር እንድትነግሪኝ ፈልጋለሁ። የተማሪ ጉጋሻው ወዲሁ ሲዝቀኛሉ ነው እየገቡ እንዲ እዚህ እንዲጠይቁኝ ፈልጋለሁ። ምንድን ችግር የለውም እንድታረግ ይችላል። አላርምሽ ጠርቶኝ እኮ ነው ከቻስ። ሃና ይታለች። ሃና ዛሬ አልመጣችም። ኦኬ እሺ፣ መጀመሪያ አንቺ፣ ከዛ አንቺ፣ ከዛ ሁላችሁም በየተራችሁ። ከስንት ያክል ጀምሮ? ከልጅነታችን ጀምሮ አብረን ያደግን አብረን የተማርን። እስቲ ስለ ብሩክ ጸባይ ንገረኝ። ብሩክ በጣም ጎበዝ ተማሪ እና ከሁላችንም ጋር ጥሩ የሚባል ግንኙነት ያለው፣ በጣም ነው የምንዋደደው። እሺ እንግዲህ አብሮ አደግ መሀል መቼስ ጠብ አይጠፋም። ከብሩክ ጋር ተጣልታችሁ ታውቃላችሁ? በቅር እስቲ ስዝ የሚልሽ ንገሪ። ማለት በጓደኛ መሀል መጣላት አይጠፋም ብዬ ነው። እሺ ብሩክንስ ሊያጠቃው የሚፈልግ ሰው? እኔ እንጃ። አብሮ አደግ ሆነሽ እንዴት ይህን ልታውቂያለሽ? ብሩክ ከሁሉም ሰው ጋር ጥሩ የሚባል ግንኙነት ያለው እና ሊያጠቃው የሚችል ሰው ያለ አይመስለኝም። መልካም አንድ ጥያቄ ብቻ ትመልሽልኛለሽ። እሺ ብሩክ ከመጥፋቱ በፊት ወይም ደግሞ ከመታገቱ በፊት የተለየ ባህሪ አይተሽበት ነበር? የተለየ ባህሪ ማለት የሚያጨናንቅ? አንቻ መልካምሽ። ሌሎች ጓደኞችን ጠርልኝ። እሺ ስለ ብሩክ አንዳንድ ነገር ንገሪ። ብሩክ ፍቅረኛ ሰው እና ደግሞ የትምህርት ቤቱ ሰቃይ ተማሪ እና ብላ እንኳን ሰው ማያኝ ብቻ ዙፋኔ መልካም ሰው። ዙፋኔ ማለት ብሩክ? ዙፋኔ እያልሽ ነው የምትጠሪ? እኔ ብቻ? ለምን ያኔ ዙፋኔ ስለሆነ ብታብራሪ። ስለማፈቃ
አብራችሁ በፍቅር ቆይታችኋል? ለዚህ ብሩክ አንቺ ስለማያፈቅር አንቺ ደግሞ እሱን ስለምታፈቅሪ በግድ የራስሽ ለማድረግ ስትይ አሳገትሽ። አይ ግዜን ትዋሪልኝ ሰው ከደረሰብኝ እንጂ ካልደረሰብኝ አላውቅም። እርግጥ ነው ወደዋለሁ፣ ግን በቃ ካልሆነ ይቀራል። ምን አዲስ? በምን ዙሪያ? በብሩኬ ዙሪያ ነው። እሱንም አሁን እኮ ፖሊሶች መጥተው ስለገታው ጥያቄ ይጠይቁን ነበር። ሲታገት ያየው ሰው አለ ማን ይባለው ነገር ነው? አዎ ሚኪናዬ 12 ያክፍል ያለው ያራድዬ ልጅ እሱ ከሆነ የሾፈው። አይ እሱ ካያቸው እንኳን ይገኛሉ። በይ በቃ አይዞቹ። ቆይ ምንድን ነው ያልኩት? ያራዳል ሾፋቸዋል። ሳንጆ አንድ ኢንፎ ልገጭሽ ነበር። ምን እሺ ነው የተባተተ ነገር አለ እንዴ? ስታግቱ የሾፋችሁ ልጅ አለ። ምን? ቆይ ማን ያየን? አዎ አንድ ሚኪ የሚባል 12ኛ ክፍል ተማሪ አጥቷቸዋል። እና ለፍግሮቹ አስተቆረ እንዴ? ይመስለኛል ፍግሮቹ አሁን መጥተው እነሱ ሊያወሩ ነው። አሁንም ነግረን በደንብ አድርገስም የዚህን ሚኪ የተባለ ልጅ ፎቶን በቴሌግራም ላክልኝ። በተጨማሪም ሰፈሩን እና ውሎን አጣርተ ነገረኝ። ፒስ በቃሽ። ወይ ብራዘር ቆንጆ ጣም ያለው ማስተካከለ ስላሳ ሶፍት ምን አለ? በጻነቅ ብራስ ማለማ ለካስ ምን ማለት አንተ ልጅ ግን ያማል እንዴ? ለምንድን ምጮ ቀስ ብለህ አውራ እንጂ ምን ሆነ? ለምንድን ማርጮ የሚያስጮ ስራ ይሰራ ትጮትላለህ እንዴ? ደና አይደለም እንዴ ሰውዬ? ምን ሆነ ነው ምጮ? ወለ አሁን ይሄን 3 ቀን የት እንደነበርክ ብቻ ንገረኝ። ለዛ ነው እንዴ? እሱን ተወናም እንደሆንክ ንገረኝ። ሰላም አይደለ? ይሁን አሁን ለምጠይቅ ጥያቄ ትክክለኛውን መልስ ብቻ አስጠኝ። ኦኬ እሺ ሰውዬ። እኔ እዚህ መንጦት ለመጎብኘት አይደል እንዴ? ብታይ ባለፈው ነው የሚመስጥ ቦታ አግኝቼ እዛ ዞር ዞር ያልኩስ ጎበኝ ነበር። እንደም ይሄዳለሁ ተወዷለሁ እውነት። እና ለዚህ ነው 3 ቀን ስልክን ዘግተህ የጠፋው? አሁን ዝም ብለህ አትጩ። ምን እንደሆንክ ንገረኝ። ሰላም አይደለም እንዴ? አሁን
ልጁን የት እንዳደረስከው ብቻ ንገሪ። ማንን? እህ ልጅ ያመዋል እንዴ? ብሩክን ነው እንዴ? ስለምንድን ነው የምታወራው? ያመሃል እንዴ? ለማ እንግዲህ አስረፉ። ብሩክ ባልታወቁ ሰዎች ታግተው ሁሉም አንተ እንዳገትከው ነው የሚያስቡ። ምን? አዎ ባይገርም አናና ሁለት ጓደኞች አመተው አንቆል ገሉኝ። ምንም አልቀራቸው። እየቀለድክ አይደለም አይደል? ለማ ወይ ቀልድ። ይኸውልህ አሁን ልጁን ካላገጥኩ እንደምንም ብለህ ልጁን እንዳላገጥክ አሳምናቸው። ቆይ እሺ፣ ሀኒም እሷ ምን እንጠረጠረችኝ? እውነን ለመናገር ስትታይ መጠርጠር ይኑርባት አይኑርባት ግራ የገባት ነው የሚመስለው። እሺ አሁን ምንድን ነው ማድረግ ያለብኝ? እኔ ምን አቅላለሁ? በልተን ስንጣ። አረ ወይኔ ይሄው ጊሊያድ የሚባለው አጋች። ምን? አንተ ዙፋኔ እፍ ያለው ዙፋኔ እፍ ያለው ልጅ ቆይ፣ ምን ስራት አይደለም ፊዮሪ፣ ትሰሚኛለሽ ፊዮሪ? ይሄ አግባብ አይደለም። እኛ ህግ ቦታ ወስደን በአግባቡን መርምረዋለን። ስለዚህ ከዚህ በኋላ ያለውን ለኔ ተውልኝ፣ ሰማሽ? ያ ደግሞ ተባባሪው ነው እያወቀ ምንም አላወቅኩም ያለው። ይሄ ወንድሜ ምንም የሚያውቀው ነገር የለም። ቆይ ምንድነው ነገሩ? እሺ እንዴ፣ እኔ የማላውቀው ነገር ለምንድን ነው የምጠየቀው? ልብን አድርሰ ምንም እንደማያውቅ ሰው ምንድነው ነገሩ ስትል ትንሽ አታፍርም? አቶ ጊሊያድ ኮንስታብል ዳምጤ ይባላል። ተማሪ ብሩክን በማገት ስለተጠረጠረ ለአንዳንድ ጥያቄዎች ወደ ፖሊስ ጣቢያ ነኝ። ምን? እባክህ። አረ ኮንስታብል ወንድሜ የሚያውቀው ነገር የለም። እሱን እዛ እናወራለን።